ሌላው የምናየው ኤግዛምፕል work done by several forces ነው። ከአንድ ኦብጀክት ላይ ከሁለትና ከዛ በላይ የሆነ ፎርስ አክት ካረግንበት ቶታል work done እንዴት እናስላዛ ኦብጀክት ላይ የሚለውን እናያለን። እሱን ለማየት ይሄንን ኤግዛምፕል እዚህ ጋር አስቀምጫለሁ። ምንድነው የሚል ኤግዛምፕሉ the truck driver attach the truck to the object with a cable and pulls 80 meters along level ground ይላል። የሆነ መኪና አለ ከኦብጀክቱ ጋር ያያዘው በኬብል እና ኦብጀክቱን 20 ሜትር ጎተተው ወይም ሳበው። then the object's weight is this amounts of weight አለው ኦብጀክቱ at an angle of 36.9 above the horizontal. The truck exerts a constant 5000 newton force on the object. ከሆሪዞንታል አክሲሱ 36.9 ዲግሪ ተቀብያለሁ። ፎርሱ ትራክ ኤግዘርት የሚያደርገው ኦብጀክቱ ላይ መጠኑም 5000 ኒውተን ፎርስ ተቀብያለሁ and the other 3500 newton frictional force opposes the motion of the object. ኦብጀክቱ ሙቭ ሲያደርግ 20 ሜትር ይጎትተዋል ብለናል። ዘን ሙቭ ሲያደርግ በኦብጀክቱና በግራውንዱ መካከል ይሄንን ያህል አማውንትስ ኦፍ ፍሪክሽናል ፎርስ ቢኖር እያለኝ ነው። then ምንድነው ጥያቄው የጠየቀኝ find the total work done by all forces acting on the object. ኦብጀክቱ ላይ አሁን ከሁለት በላይ ፎርሶች እንዳሉ ግልጽ ነው። ፍሪክሽናል ፎርስ ኬብሉ ኤግዘርት የሚያደርገው ትራኩ ጋር ያያይዝነው ኦብጀክቱ ላይ ኖርማል ፎርስ ዌይት አለ። እያንዳንዱ ነገር ተቀብያለሁ እዚህ ኤግዛምፕሉ ላይ እንደምታዩት። ስለዚህ ምንድነው የምታረጉ እንደዚህ አይነት ጥያቄ ስትቀበሉ just simple diagram ትሰራላችሁ ጥያቄውን የሚገልጽ ማለት ነው። ስለዚህ እዚህ ጋር ያስቀመጥኩትን ጥያቄ በሲምፕል ዲያግራም ስንገልጸው ይሄንን ይመስላል። this one is the truck ይሄ መኪናው ነው። then እዚህ ጋር ያስቀመጥኩት ኦብጀክቱ ነው። this one is the cable okay attached to this object ከኦብጀክቱ ጋር ያያያዝነው ነው። then ከመኪናው ጋር ተያይዟል። assume መኪናው toward this direction እየሄደ ነው። ከዚህ ኦብጀክት ጋር እንዳልኩት አታች አድርገናል። ይሄ ኬብል from the positive x axis ስንት ዲግሪ መጥቷል? እዚች ጋር እንዳስቀመጥኩት 36.9 ዲግሪ the angle between the cable and the positive x axis. then ይሄንን ይመስላል ሲምፕል ዲያግራም ስኬች ስናደርገው የቅድሙን ጥያቄ በስዕል ይሄንን ነው የሚመስለው። then ይሄንን እንዴት ልስራው? the total work done on this object ነው አስላይ ተባልኩ። እዚህ ኦብጀክት ላይ total amounts of work ምን ያህል ስራ ተሰርቷል። ስለዚህ እዚህ እንደምታዩት ፊገሩ ላይ ብዙ ፎርሶች አሉ። እንግዲህ እነሱን ነው ኮንሲደር እያደረኩ በፎርሶች ምክንያት የተሰራውን የሥራ መጠን ማሰላ ማለት ነው። በስንት አይነት መንገድ ልሰራው እችላለሁ? በሁለት አይነት መንገድ ልንሰራው እንችላለን። we can find the total work on the object by two different methods ተጠቅሜ ላሰላው እችላለሁ። የመጀመሪያው by adding the work done on the object by each force እያንዳንዱን ፎርስ ለያለሁ። እያንዳንዱ ፎርስ ከለየው በኋላ እያንዳንዱ ፎርስ የሚሰራውን ኦብጀክቱ ላይ የሥራ መጠን አሰላለሁ። then finally ምን አደርገዋለሁ? add በማድረግ በዚህ መንገድ ልሰራው እችላለሁ። ወይም ደግሞ find the total work by the net force on the object ምንድነው ማድረግ? ኔት ፎርሱን አሰላለሁ። መጀመሪያ ኦብጀክቱ ላይ ያለውን የኔት ፎርስ መጠን አሰላና ኔት ፎርሱን ተጠቅሜ ቶታል ወርኩን ማስላት። ስለዚህ ሁለቱ የተለያዩ ነገሮች ናቸው። አንደኛው የእያንዳንዱን ፎርስ ወርክ ደን ማስላት፣ የሁለተኛው ቶታል ወርክ ደኑን from the net force ማስላት። ስለዚህ በሁለቱም መንገድ እየሰራን እንሄዳለን ማለት ነው። ስለዚህ የመጀመሪያውን ስሰራ ፍሪ ቦዲ ዲያግራም ያስፈልገኛል ለመስራት። ኦኬ ኦብጀክቱን ምን አረጋዋለሁ? እንደ ፓርቲክል ትሪት አረጋዋለሁ። ፓርቲክል ሞዴል እንለዋለን። ሜካኒክስ ብዙ ጊዜ ብዙ ፕሮብሌሞች የሚሰሩት በፓርቲክል ሞዴል ነው። ኦብጀክቱን just እንደ ፓርቲክል ትሪት እናረጋዋለን። ፓርቲክል ማለት ዳይሜንሽን የሌለው ሁሉም ማሱ ኮንሰንትሬት ያደረገ at the center ብለን የምንስበው ፖይንት ላይክ ስትራክቸር ነው። ዝም ብላ ፖይንት የሆነች ፓርቲክል ሞዴል እንለዋለን። እሱ ለምንድነው እንደዚህ ማድረግ? ኤር ሬዚስታንስ አለ። ኦኬ rotational motion of the object አለ and deformation of the object አለ። ፎርስ እስከሰጣችሁት ድረስ ዲፎርም ሊያደርግ ይችላል። rotational motion ኤር ሬዚስታንስ ሊኖር ይችላል። ሶ እነዚህን ኢፌክቶች ለማስወገድ ፓርቲክል ሞዴል እንጠቀማለን። የተሰጠኝን ኦብጀክት እንደ ፓርቲክል ትሪት ማድረግ። ኦኬ otherwise complicated እየሆነ ነው የሚመጣ ማለት ነው። ኮንሲደር እናረጋቸዋለን እነዚህን ኬዞች። ሮቴሽናል ሞሽን ኮንሲደር ስናረግ ይደረጋል። ዲፎርሜሽንን ኮንሲደር ስናረግ እናረጋለን። አሁን ግን just በዚህ the amounts of the total work done on the given object ለማስላት የተሰጠውን ኦብጀክት እንደ ፓርቲክል ትሪት ማድረግ መጀመሪያ። ስለዚህ እቺ አሁን ኦብጀክት አድርጌ ወስዳታለሁ። ይሄንን ኦብጀክት ትልቅ ዳይሜንሽን ቢኖረው እንደ ፖይንት ላይክ ስትራክቸር ወስድና ፍሪ ቦዲ ዲያግራም ሰራለታለሁ። ፍሪ ቦዲ ዲያግራም ስሰራለት ሉክ
ከዚህ ጋር weight አለኝ የኦብጀክቱ weight ወደ ላይ ግራውንዱ ኤግዘርት የሚያደርገው ኖርማል ፎርስ አለ እዚህ ጋር ኬብሉ ኤግዘርት የሚያደርገው ፎርስ አለ then ከጥያቄው ላይ ምን ተቀብያለሁ this amount of frictional force ተቀብያለሁ frictional force ደግሞ opposite to the motion of an object ነው ሁሉ ጊዜም ኦፖዝ ነው የሚያደርግ ሞሽንን ስለዚህ ይሄንን ያህል ኒውተን ፍሪክሽናል ፎርስ ስለተቀበልኩ እዚ ኦብጀክት በተቃራኒ በዚህ ፍሪክሽናል ፎርስ አለኝ ይሄን ኦብጀክት ስንት ሜትር ነው ሳበው ይሄ መኪና 20 ሜትር ይሄንን ኦብጀክት from this point to this 20 ሜትር ላይ ለማምጣት ምን ያህል ስራ ተሰርቷል ኦኬ እሱን ነው አስሎ የተባለው total work done ስለዚህ እሱን ለማስላት መጀመሪያ ፍሪ ቦዲ ዲያግራም ኦብጀክቱን ፓርቲክል ሞዴል ተጠቅሜ ፍሪ ቦዲ ዲያግራም ሰራለሁ ይሄ የምታዩት የጥያቄው ፍሪ ቦዲ ዲያግራም ነው ኦኬ this one is the object ፓርቲክል ሞዴል ስለምጠቀም እንደ ትንሽ ፓርቲክል አርጌ ልውሰደው then this one is the positive x axis y axis coordinate system ሁሉ ጊዜም ያስፈልገናል ፕሮብለም ሲሰጠን በሜካኒክስ የምናስቀምጠው የመጀመሪያው ፍሪ ቦዲ ዲያግራም መስራት ነው ተጠየቅነው ጥያቄ then the next ደግሞ ምንድነው የምናደርግ coordinate system ማስቀመጥ so አሁን እኔ ወሰርኩት this one is the positive x axis ይሄም positive y axis አርጌ ነው then ከኦብጀክቱ ላይ ስንት ፎርስ አለኝ ወደዚህ በመኪናው የሚሳብ ft force exerted by the truck እንደማለት ነው ft መኪናው ኤግዘርት የሚያደርግበት ኦብጀክቱ ላይ አንድ ፎርስ አለኝ ሌላ ፎርስ ወደ ታች weight አለኝ የኦብጀክቱ weight ወደ ላይ ግራውንዱ ኤግዘርት የሚያደርገው ኖርማል ፎርስ አለኝ fn and the other የሚቀረኝ ምንድነው the frictional force አለው ስለተባልኩ small f አርጌ ሪፕሬዘንት ላድርገው frictional force ይሄ ፍሪ ቦዲ ዲያግራም ነው ማለት ፍሪ ቦዲ ዲያግራሙን ከሰላን በኋላ እያንዳንዱ ፎርስ ስለምናውቅ የትኛው ፎርስ ስራ ሊሰራ ይችላል የትኛው ላይ ስራ ይችላል የሚለውን በቀላሉ መለየት እንችላለን then ከዚህ በኋላ ምንድነው የምናይ እነዚህ ያስቀመጥናቸው ፎርሶች fn ft frictional force እና weight ሁሉ ጊዜም ኮንስታንት ናቸው በዚህ ፕሮብለም ኬዝ እንደገና the motion of this object እዚህ ጋር የምታዩት ኦብጀክት along a straight line ነው 20 ሜትር ነው ሄደች በሌቭል ግራውንድ ተብለናል ከጥያቄው ላይ ስንቀበል 20 ሜትር along level ground ስለሆነ straight line motion ነው straight line motion ነው force constant ከሆነ we can apply this formula w is equals to f dot s የሚለውን ፎርሙላ አፕላይ ማድረግ እንችላለን ይሄን የምንጠቀም መቼ ነው the motion along a straight line and the given force ምን ሲሆን ነው ኮንስታንት ሲሆን ስለዚህ ይሄም ኮንስታንት ነው fn ኮንስታንት ነው ፍሪክሽናል ፎርስ ኮንስታንት ነው weighቱም ኮንስታንት ነው ስለዚህ ይሄንን ፎርሙላ አፕላይ ማድረግ እንችላለን የመጀመሪያው ሜተድ ያልኩት ይሄ ምንድነው የምታረጉ by adding the work done on object by each force በእያንዳንዱ ፎርስ የምትሰራውን ስራ ካልኩሌት ያደርግን እንሂድ ስለዚህ የመጀመሪያው የምንሰራው the work done by the normal force ኦብጀክቱ ላይ ስራ ሊሰራ ይችላል ወይስ አይችልም የሚለውን እንይ wn n ሰብስክሪፕቱ ኢንዲኬት የምታደርግ the work done by the normal force ነው is equals to f n normal force dot with the displacement s እናደርጋለን displacement ማለት ይሄ ተቀብለናል 20 ሜትር on the level ground ነው የሚሄድ ተብለናል along the level ground 20 ሜትር ይሄዳል ተብለናል ስለዚህ ከዚህ ጋር እንደምታዩት displacement along this direction the normal force along this direction ነው በመሐከላቸው 90 ዲግሪ አለ dot products of two vectors ሆኖ በመሐከላቸው 90 ዲግሪ ካለ the result becomes 0 ነው እሱን አይተናል scalar product ከሚለው ላይ ያያችሁት ኮንሰፕት ነው ስለዚህ the displacement and the normal force are perpendicular then the work done by the normal force obviously becomes 0 ነው የሚመጣ ምክንያቱም fn and s ምንድነው they are perpendicular ናቸው then the other one the work done by the weight of the objectu weight ይኖረዋል weightu w is equals to mg ነው mass of the object times gravity weight ይሰጠናል ስለዚህ ማስ አለው ኦብጀክት ስለሆነ እዚህ ጋር ያስቀመጥ ነው መሬት ላይ ስለሆነ የኤርዝ ግራቪቲ አለ ስለዚህ weight ይኖረዋል weightu ኦብጀክቱ ላይ ስራ ይሰራል ወይስ አይሰራም የሚለውን ነው የምናይ ማለት ነው ስለዚህ work done by the weight is equals to f weight እንደዚህ አድርጌ ልግለጸው ኦኬ እንድንለየው ነው w ነው ብዙ ጊዜ small letter w ነው ሪፕሬዘንት የሚደረግ እኔ fw force by the weight እንደማለት ነው dot with s እናረጋለን ሁለቱም ቬክተር ኳንቲቲ ናቸው ሉክ አሁንም ዲስፕሌስመንቱ along a straight line ነው along the positive x axis ነው ባስቀመጥኩት ኮኦርዲኔት ሲስተም and the weight acts on the negative y axis ነው ስለዚህ they are perpendicular አሁንም
ስለዚህ ይሄ work the weight become 0 እዚህ ጥያቄ የምናየው ምንድነው ኖርማል ፎርስም ዌይቱም ስራ ኦብጀክቱ ላይ አይሰሩም ምክንያቱም ኦብጀክቱ ዲስፕሌስ እያደረገ ያለው በሆሪዞንታል በፖዚቲቭ ኤክስ አክሲስ ነው ዌይቱና ኖርማል ፎርሱ ግን ከዚህ ጋር እንደምታዩት they are perpendicular with the displacement of the object then the work done by the weight and the work done by the normal force 0 ይመጣሉ ቀጣይ የምናየው ምንድነው ትራኩ ኤግዘርት የሚያደርገው ፎርስ እና በፍሪክሽናል ፎርስ ነው የሚቀሩን በኖርማሉና በዌይቱ አየን ስራ አይሰሩም እነሱ ኖርማል ፎርሱም ዌይቱም ለዚህ ኬዝ ስራ አይሰሩም ምክንያቱም the displacement of this object along the positive x axis ነው ብያለሁ then መኪናው ከኦብጀክቱ ጋር ተያይዞ በኬብል ኤግዘርት የሚያደርገው ፎርስ እዚህ ኦብጀክት ላይ ስራ ይሰራል ወይስ አይሰራም የሚለውን እንይ this angle ተሰጥቻለሁ እሱም 36.9 ዲግሪ ተብዬ ከጥያቄው ላይ ተሰጥቻለሁ the angle between the positive x axis and this cable 36.9 ዲግሪ ተቀብያለሁ then አሁን ምንድነው ማረጋው ይሄንን ፎርስ ኬብሉ ላይ ያለውን ፎርስ በመኪናው ኤግዘርት የሚደረገው ከሁለት ዲኮምፖዝ ማድረግ ይችላል along the x እና along the y ብዬ ማለት ነው this is the y component and this one is the x component fx የዚች x component የዚህ ፎርስ x component along the displacement ነው የዚህ y component perpendicular to the displacement ነው ስለዚህ እኔ የሚፈልገው along the displacement ያለውን ፎርስ ነው the work done by the track okay t track exert የሚያደርገው ነው is equals to ft ይሄ ፎርስ ማለት ነው dot with s እናደርጋለን okay አሁን ግን ሁለት ኮምፖነንት ስላለው x y እንደዚህ መጻፍ ይችላል wt is equals to ft times s times cos this 36.9 degree ያደርጋለሁ ማለት ነው s ን ተቀብያለሁ ከጥያቄው 20 ሜትር then wt is equals to ft ንም ተቀብያለሁ 5000 ኒውተን ft ነው በኬብሉ ኤግዘርት የሚደረገው የፎርስ መጠን times 20 ሜትር times cos 36.9 0.8 ነው then in substitute ስታረጉ wt the work done by the track on the object 80 kilojoule ይመጣል ወይም 80000 ጁል ነው የሚመጣላችሁ ስለዚህ ይሄንን ያህል amounts of work ሰርቷል ኦብጀክቱ ላይ ይሄ ኬብል ግን ሉክ ይሄ ሁለት ኮምፖነንት አለው x component and y component y component perpendicular to the displacement ስለሆነ አልፈልገውም ከሳይን ቴታ ጋር ሪሌት የሚደረግ ነው ft times sin 36.9 አርጋችሁ የምታመጡት እሱ perpendicular to the displacement ስለሆነ የኮዟን ብቻ ይሄን ኮዝ የወሰድነው ይሄኛው ኮምፖነንት along the displacement ነው ዲስፕሌስመንቱ ፎርሱም በተመሳሳይ አቅጣጫ ስለሆኑ ማለት perpendicular ቢሆኑ 0 ይመጣ ነበር then በዛ ምክንያት wt ስንት መጥቶልኛል 80 kj መጥቶልኛል ማለት ነው 80 ኪሎ ጁል then የሚቀረኝ ማን ነው the work done by the frictional force the work done by the frictional force is equals to frictional force dot with s አረጋለሁ ማለት ነው ይሄ frictional force እዚህ ጋር እንደምታዩት toward this direction ነው the displacement of the object towards the positive x axis ነው አካሉ በፖዚቲቭ x axis እየሄደ ስለሆነ frictional force opposite to the motion ነው ሁሉ ጊዜ ካለን በኔጌቲቭ x axis ፖይንት እያደረገ ነው ስለዚህ the angle between the displacement of the object and this frictional force ስንት ዲግሪ አለኝ 180 ዲግሪ አለኝ ማለት ነው አንቲ ፓራላል ናቸው ወይም ስለዚህ በቀላሉ ምን በየ ማግኘት ይችላል the magnitude of f times the magnitude of s times cos 180 ዲግሪ አርጌ ማስላት ይችላል then f ተቀብያለሁ ፍሪክሽናል ፎርሱን 3500 ኒውተን ተቀብያለሁ times s 20 ሜትር ተቀብያለሁ then cos 180 degree minus 1 ይመጣል then the work done by the frictional force is equals to minus 70 kilojoule ይመጣላችኋል ወይም 70000 ጁል ይመጣል ስለዚህ ሁለቱ ፎርሶች ስራ ይሰራሉ ኦብጀክቱ ላይ ኦኬ ኬብሉ እና ይሄ ፍሪክሽናል ፎርሱ ምን ያህል ናቸው wt the work done by the track 80 kilojoule and the work done by the frictional force minus 70 kilojoule ምኑን ነው ፈልግ የተባልኩ the total work done w total is equals to the work done by the normal force okay fn plus the work done by the weight ታረጋላችሁ plus the work done by the track plus the work done by
the frictional force ታረጋላችሁ then ይሄንን ስንት መጥቶልናል 0 ይሄ ስንት መጥቶልናል the work done by the weight 0 ምክንያቱም they are perpendicular ብለናል w ቶታሉ simply ምን ይመጣል the work done by the truck 80 ኪሎ ጁል መጥቶልኛል ፕላስ ታረጉና the work done by the frictional force እዚህ ጋር እንደምታዩት -70 ኪሎ ጁል መጥቷል then w total አጠቃላይ ስራው ስንት ሆነ 10 ኪሎ ጁል ይመጣል ማለት ነው this is the total amounts of work on the object by these forces አራት ፎርሶች ነበሩ ኦብጀክቱ ላይ then total work ወደዚህ weight አለ ወደዚህ normal force አለ ይሄ ኬብሉ ኤግዘርት የሚያደርገው and this one is the frictional force ከአራቱ ፎርሶች አስልተን ያመጣነው ኪሎ ጁል የመጀመሪያው ነው ምንድነው ያረኩኝ የእያንዳንዱ ፎርስ የሚሰራውን የሥራ መጠን አስልቼ ደመርኳቸው ወይም ይሄ ማለት ነው the first method ያልኩት እሱ ነው by adding the work done on the object by each force በእያንዳንዱ ፎርስ የተሰላችውን የወርክ መጠን አሰላው then ቶታሉን ለመፈለግ መደመር ነው ደመርኳቸው ይሄንን ያህል amounts of work አገኘው ኦብጀክቱ ላይ የመጀመሪያው ስቴፕ ይሄንን ይመስላል የሁለተኛው ስቴፕ ስመጣ ምንድነው የምታረጉ find the total work by the net force መጀመሪያ ኦብጀክቱ ላይ free body diagramውን ትሰሩና net forceን ታሰላላችሁ net forceን ካሰላችሁ በኋላ just total workን ማስላት ይቻላል እሱን ነው የምናይ ሁለተኛው ሜትድ ጋር ስመጣ ይሄ free body diagram ነው ኦብጀክቱ ሴንተሩ ላይ ያለ this one is the positive x axis this one is the positive y axis ft force by the truck ነው ኦብጀክቱ ላይ ኤግዘርት የሚያደርገው this angle 36.9 degree ተቀብያለሁ the weight toward the downward direction or towards the negative y axis fn on the positive x axis and this frictional force on the negative x axis a free body diagram ነው free body diagram ተነስቼ ምኑን ነው ማሰላ net forceን አካሉ ላይ exert የተደረገውን amounts of net force ማስላት እንችላለን then the summation of force along the x axis ምን ያህል amounts of force exert አድርገናል የሚለው እናስላ this one is the summation ድምር ማለት ነው then ft x component እና y component አለው ኦኬ first quadrant ላይ ነው ያለው this one from this to this x component from this to this ያለው y component ስለዚህ ምን ይመጣልኛል the summation of fx የመጀመሪያው ft times cos 36.9 degree ይሄ ትራኩ ኤግዘርት የሚያደርገው x component ነው የዚህ x component this one plus minus f small f represent የሚያደርገው frictional force ነው opposite to the motion of the object ነው minus ያስቀመጥኩበት ለዛ ነው ኦኬ በኔጌቲቭ x axis ነው ፖይንት የሚያደርገው this is the summation of the force along the x axis then magnitude ስናስቀምጥ ft ስንት ተቀብያለሁ 5000 ጥያቄው ላይ 5000 ኒውተን ተቀብያለሁ then cos 36.9 0.8 ነው plus frictional force 3500 ተቀብያለሁ then negative 3500 ኒውተን አረጋለሁ ከዚህ ላይ 3500 ኒውተን ስትቀንሱ 500 ኒውተን ይመጣላችኋል this is the net force along the x axis በx axis ያለው net force amount this one ነው 500 ኒውተን ሌላው the summation of force along the y axis ነው look ኢኩዌሽኑን ልጻፈው ካልኩ ስንጽፈው ft የኬብሉ የትራኩ ኤግዘርት የሚያደርገው የፎርስ መጠን በy axis ስለዚህ sin 36.9 degree እንጠቀማለን ፕላስ ሌላ በy axis ያለው የዚህ y component ያለው ማለት ነው then ሌላ በy axis ያለ ይሄ ነው weight በኔጌቲቭ y axis minus w ታረጋላችሁ እቺ w ወርክ አይደለችም weight ጨምሬባታለሁ weight እንደማለት ነው ይሄ ግን ሁለቱም this component perpendicular to the displacement of the object this component perpendicular to the displacement of the object perpendicular ነው displace የሚያደርግ ኦብጀክቱ በምንድነው ተብለናል 20 ሜትር on the positive x axis ወይም along a level ground ስለሆነ 20 ሜትር በx axis ነው እየሄደ ያለ ስለዚህ ይሄ አያስፈልገንም ማለት ነው ኦኬ ምክንያቱም ስራ መስራት አይችልም ፎርሱ perpendicular to the displacement ከሆነ the amounts of work done ምን ይመጣልናል ብለናል 0 ነው የሚመጣ ምክንያቱም the dot product between force and displacement ስለሆነ work ማለት then w total ማስላት እንችላለን ማለት ነው ይሄንን ያሰላውበት መንገድ ምንድነው
ኔት ፎርሱን ፈልጌ ከኔት ፎርሱ ላይ ቶታል ወርክ ደኑን ማስላት አሁን the total work done is equals to the summation of force okay times or dot with s እናረጋለን ይሄ the summation of force እንደምታዩት ይሄ ምንም ስራ ስለሌለው እንደ ዜሮ ነው የምንቆጥረው ኦኬ ምንም የሚሰራው ስራ የለም ይሄ መጠን አላቸው በርግጥ ft sin 36.9 የራሱ መጠን አለው this one is የራሱ መጠን አለው they are equal and opposite in direction ስለሆኑ ስታቀናንሳቸው ዜሮ ነው ስለዚህ the summation of force along the y is equals to 0 ስለዚህ ምንም ፎርስ የለም በy አክሲሱ በx አክሲሱ ግን 500 ኒውተን ፎርስ አለኝ ስለዚህ ይሄ summation of force fx plus fy ስለሆነ fy ደግሞ 0 ስለሆነ በx ብቻ ሰብስቲቲዩት ማድረግ እንችላለን then ይሄን ሰብስቲቲዩት አድርጋችሁ ሲሰሩት 500 ኒውተን መጥቶልናል the summation of force along the x axis dot with s ስንት ነው 20 ሜትር ተቀብለናል then it becomes 10k joule ከቀደሙ ከሰራነው ጋር አንድ አይነት ነው ኦኬ በሁለቱም ልዩነት የለውም ስለዚህ ምንድነው ያረኩ አሁን summation of force along the x summation of force along the y ፈለኩ እዚህ ጋርና እዚህ ጋር እንደምታዩት then ከsummation of force በመነሳት work done አሰለው አሁንም ለመጨረሻ ጊዜ the summation of force along the y axis 0 ያረኩበት ምክንያት just consider ያላረግነው ft sin 36.9 plus the weight they are equal and opposite magnitude ስታቀናንሷቸው 0 ወይም ደግሞ በሌላ አነጋገር ፊዚካል ሚኒንጉን ስናይ ኦብጀክቱ ዲስፕሌስ ያረጋ ያለ along the x axis ስለሆነ እነዚህ along the y ያሉ ፎርሶች ስለሆኑ ፐርፔንዲኩላር ናቸው 90 ዲግሪ ፎርም ያረጋሉ ስለዚህ እሱ ያስፈልገኝም የx ኮምፖነንቱ ግን ያስፈልገኛል ምክንያቱም the displacement of the object along the x the positive x axis ነው በዚህ ሳይድ ያለውን የፎርስ by the track ያለውን ፖዚቲቭ አድርጌ ወስድና ይሄን ፍሪክሽናል ፎርስ ኔጌቲቭ አድርጌ ወስደዋለሁ ምክንያቱም ፖይንት የሚያደርገው on the opposite direction ስለዚህ እንደዛ አድርጌ ሳመጣ ስሰራው 10 kg ነው ምንም ቶታል ወርኩ አይቀየርም ይሄንን ይመስላል